يمدمر تولد أبي أحمد مقرف أمنست يتولد لإلنا من أبوي وقتنا سنة مقباراوي هيوت كأقليلو اندود سر لأند هاجر بلتقنا مسارتاوي كمي بالو قدايوش أندو باوقت لا يمينوري بلاي النتنو وقت اندامان ننجم تفتراوي الناسو سر راشاب تولو باكن دابرتوش قد الترسري موالو ناقر لحيا لانو يبلت أقول بتسات أجوال لا لا دغوتم بفطنت اندياردغو مسناكل يهنباچوال بروفيسور اكريلو لما لبزو امتات بندور زوريا بادرغوت مرمرنا وطيتونم لعالم لماستواوق بتغوازوبت منجد يغطماچون سياسقمطو بافريكا لميدرغو مرمروچ واننق فاسوچ لمرمر اسفلاغي يهونو نغروچنا يبجت طوت بتشا سايحون باندستري ببلزغو هاغرات يميگنيو گلسابوچنا درجيتوچم چمر مهوناچون بفتناوچاچن تمرنال بلاوال يبلጸጉት ሀገራት በአንድ በኩል በማንኛውም ሁኔታ ላይ የሚኖርን መረጃ ከምንጩ ለመቆጣጠርና የሰው ልጆችን አመለካከት በሚፈልጉት መንገድ ለመቅረጽ ይጠቀሙበታል በሌላ በኩል ደግሞ የቴክኖሎጂ የበላይነት እንዲኖራቸው በማድረግ በኢኮኖሚና ፖለቲካዊ እንቅስቃሴዎች መሪውን ድርሻ እንዲይዙ ያስችላቸዋል ሀገራት በእውቀት ላይ የሚኖራቸው የበላይነት በፖለቲካም በኢኮኖሚም የበላይነት እንዲኖራቸው ድል የሚከፍትላቸው ይሆናል በዘመናችን ጉግልን የመሳሰሉ የእውቀት መፈለጊያ ማሽኖች ፌስቡክን የመሳሰሉ ማህበራዊ ትስስር ገጾችና መሰለ የውቀት ምንጮች በጥቂቶች ቁጥጥር ስር መዋላቸው ሰዎች ማወቅ ያለባቸውንና የሌለባቸውን እነዚህ ጥቂቶች እንዲወስኑላቸው አድርጓል በእነዚህ ማሽኖች ላይ የምናገኘው ውቀት መጠኑም ሆነ አይነቱ የሚወሰነው ማሽኖቹን በሚቆጣጠሩትና ለማሽኖቹ ውቀት በሚመግቡት ተቋማት ባለቤቶች ላይ ነው ምን ማወቅ እንዳለብንና እንደሌለብን የትኛው መረጃ እንደ ውቀት እንደሚቆጠር የትኛው መረጃ በሰፊው መሰራጨት እንዳለበት የሚወስነው አስቀድሞ በውቀቶቹ ምርትና ገበያ ላይ የበላይነት ያለው አካል ነው ለምሳሌ ያንድ ነገር በያኔ ማወቅ ብንፈልግ ለናነብና ለነሳማ የምንችለው በእነዚህ ማሽኖችና የውቀት ተቋማት የሚሰጠንን በያኔ ነው ከዚያ ውጪ የሚኖር በያኔ ያቀርቦቱም የስርጭቱ መጠን ዝቅተኛ ስለሚሆን ለብዙሃኑ ተደራሽ አይሆን ይህ ሁኔታ በተለይም በፖለቲካው ረገድ የሚኖርና መለካከትና አስተሳሰብን ከአንድ ወገን እንዲቀረጽ የሚያደርግ ነው በቴክኖሎጂ የበላይ የሆነ አካል የፖለቲካ አስተሳሰቦችንና መረጃዎችን በበላይነት ማስረጽ የሚችልበት እድል ከፍተኛ ነው በኢኮኖሚው በኩል ስንመለከትም የበለጠ ዕውቀትን በበላይነት ለተቆጣጠሩ ወገኖች አደላ ሆኖ እናገኛለን። በተለይም በሳይንስና ቴክኖሎጂ ዘርፍ የሚኖር የዕውቀት የበላይነት በአጠቃላይ የኢኮኖሚ የበላይነትን ያረጋግጣ ስለሚመጣ በዕውቀት ዘርፉ ተወዳዳሪ ያልሆነ ሀገር ዘላቂ ኢኮኖሚያዊ ስኬት አይቀዳጅም። ሀገራችን ኢትዮጵያ በዕውቀት ዘርፉ ተወዳዳሪ ሆና እንድትወጣና በውጤቱም ኢኮኖሚያዊና ፖለቲካዊ ስኬትን ለማስመዝገብ ትውልድ በዕውቀት ታንጾ እንዲያድግ ማድረግ ይኖርብናል። ከኢኮኖሚያዊና ከፖለቲካዊ ጥገኝነት በጉልህ ደረጃ መላቀቅ የሚቻለው የዕውቀት ጥገኝነትን በማስወገድ ከዓለም ተወዳዳሪ የሚያደርግ የዕውቀት ጉልበት ማፈርጠም ስንችል ነው። ለዚህም በማንኛውም ሁኔታ ሐሳብ ማፍለቅ የሚችል ሳይንስና ቴክኖሎጂን መፍጠር የሚችል በመርምር ባህል ውስጥ ያደገና ያለድጋፍ ህልሙን በራሱ ኦን የሚያደርግ ትውልድ መፍጠር ያስፈልጋል። በሀገራችን በመንግስትና በግሉ ዘርፍ የተከፈቱ ከመቶ ያላነሱ ኮሌጆችና ዩኒቨርሲቲዎች በእነዚህም ውስጥ በሚሊዮኖች የሚቆጠሩ ተማሪዎች ይገኛሉ። ይህም ለረጅም ዓመታት በአንድ ዩኒቨርሲቲና በጥቂት ኮሌጆች ታስራ ለኖረች ሀገራችን ትልቅ ሀብት ነው። ሆኖም የከፍተኛ ትምህርት ተቋሞቻችን ዲግሪ ማምረቻ ፋብሪካዎች ከመሆን ነጻ ወጥተው የወጣቶቻችንን ምና መቀስቀሻ፣ ችግር ፈችነትን መማሪያ፣ ምክንያታዊነትንና ፈጠራን መለማመጃ ሊሆኑ ይገባል። ተቋሞቻችን የሌሎች የአፍሪካ ሀገራትን ተማሪዎች ተቀብለው የሚያሰለጥኑ ብቻ ሳይሆን ተመራቂዎቻቸው በየሀገራቱ ተበትነው በተማሩበት መስክ በመስራት አዲሱን ትውልድ የእውቀት መሪና የመናፍስ ተስፈንጣሪ ሊያደርጉት ይገባል። በአለም ላይ የኢኮኖሚና የፖለቲካ መነቃቃቶች ሁሉ በቅድሚያ በሐሳብና በእውቀት መነቃቃት ውስጥ የተተለሙ ናቸው። ትውልድ በእውቀት ያልተነቃቃ ከሆነ ቴክኖሎጂውም ሆነ ሌላ ማንኛውም ሐሳብ የማይጸናና የሚዋልል የማይቆምና የሚናድ ይሆናል። ለበጎ የተባለው ሐሳብም በትውልድ ብሩህ አእምሮ ላይ ካልተተከለ በአግባቡ አለመጽናቱ ብቻ ሳይሆን ጭራሹንም ያልታሰበ መጥፎ ውጤት ሊያስከትልም ይችላል። የዚህ ትውልድ መለያው የምናባዊ እውቀት ባለቤትነቱና የስነ ምግባራዊ ህይወት ልዕልናው ሊሆን ይገባል። አሁን ባለንበት ዘመን በተለይም በሳይንስና ቴክኖሎጂ ዘርፍ ተወዳዳሪ ሆኖ ለመውጣት እንደ በፊቱ ረጅም ዓመታት መጠበቅና ደረጃ በደረጃ የሚፈጠርን የቴክኖሎጂ ክምችት ማዳበር የግድ አይልም። ሳይንስና ቴክኖሎጂ ያለበቂ ዕውቀትና የቴክኖሎጂ ክምችት እንዲሁም ያለበቂ የኢንዱስትሪና የምርምር ተቋማት ልምድና ሴት በአግባቡ አይዳብርም። በዘመናችን ግን በአጭር ጊዜ ውስጥ ይሄን ልምድ ማካበት የሚቻልበት ልዩ ሁኔታ ተፈጥሯል። ለዚህም የኢንተርኔት መፈጠርን ተከትሎ የመጣው የዕውቀት መፈታትና እንደ ልብ መገኘት አንዱ ነው። ሌላው ደግሞ ሰፊ ቦታን የሚጠይቁና ብዙ ገንዘብ የሚያስወጡ መጻሕፍትና ሌሎች የመረጃና የዕውቀት ምንጮች በነጻ በሚባል ደረጃ በተጠቃሚ እጅ መግባታቸው ነው። ሌሎች ለመፍጠር በአስርት ዓመታት የፈጀባቸውን ግኝቶች በመልስ ምህንድስናና በተለያዩ ሌሎች ብልሃቶች በአጭር ጊዜ ባለቤት የሚኮንበት መንገድ ተፈጥሯል። በዚህ ረገድ ሳይንስና ቴክኖሎጂውን በኮረጃ ቶሎ የማስረጽና በሌላ በኩል ደግሞ በፈጠራ ላይ የማተኮር የፖሊሲ አዝማሚያዎች በምሁራን ዘንድ ሲቀርቡ ይስተዋላል።
لفت أن يكون مي من نقاط النابة تلوك تكنولوجي جار لمن لامد تكنولوجي ناس مستلو مسرات ويم مكورج يراسوا وين تيجون بينورم تلك مسرات على الحزب النها جر لما جنبات النازل لا كهاجر أو تكمل لما سك برجن بوك أتراس المشال الجغاس فلاجين بمرمر النابة النات بويت النابة موجتي ميدا برنيوك أتنيس للتاني سريت لتكاي مثل أقارج على منور مردات تجابين بمهبر يميهون بملكام الدراوي بيان دان راست أساس بست يوك أتار ماسو ناسفتو راسون يالشال هاجر هولي ميليلو تشارناكي تك أبينا لو على ينتو بسقات النابة الرتاري تكبب مهونو يكر يفلقوني هل تنقرو بيوتا براسي يوك أتوال بيت النت لاي كالتا مسرته بالم لاي تودا دارينا يراسون فلاغوت يمياس كبر هاجر مهون بجوي كبدوال سلهونم بساين سمونا ببولتيكاو بتكنولوجو مهونا بفلسفناو يراس نبرت سب بتلك وقت النباس سامنج النت كتكتو براسون ديكو مادرق أتفلاغينو لذي دقمو وقتن يمياكبرنا يوقتن واغانا ترقومي تردات ولد مفتر يقديلا أكاوبيون يمي مرمر يمو قوغوتي هاللو يادا ديس تكنولوجو تشافلاك يهونا تولد مجنبات أسفلغا لذي عندن يوقلف يتولد دون منابو يتسطو بوقت كتكتو نارمو ما سادقنو زلاك النتي هاللو يوقتن يكلو تحصاب لما دابر دقمو بسنا مقبارنا بتقاتي تهنس تولد مفتر عماراج اللو عدس تولد يهن يوقت سارينت النامنج النت مينايزو بهولم زرفوش تودا داري يوقت بالبيت مهوني قبوال ኢትዮጵያም አዳዲስ ሐሳቦች የሚፈልቁባትና እንደ ሌሎቹ ዘርፎች ሁሉ በውቀት ዘርፍ ተወዳዳሪና ሉዓላዊነቷን የምታስከብር ሀገር እንድትሆን ከፍ ያለ ራይ ተቀምጧል። በውቀት ዘርፍ በራሱ መቆም የማይችል ህዝብ ሁሉን ነገር ከሌላው በተውሶና በልመና ሊያሳካ ስለማይችል የሉዓላዊነት የመጨረሻ መሽጉ በውቀት ራስን መቻል ብቻ ነው። በኢኮኖሚና በፖለቲካው በውትድርናውና በሳይንሱ በመሰረተ ልማቱና በማህበራዊ አገልግሎት ዘርፍ ሁሉ የሚኖሩን ስኬቶች በውቀት ላይ በሚኖረን ድርሻ ይወሰናሉ። ይህንን የስኬቶች ወሳኝነት ድርሻ በእጅ ለመያዝ መጪው ትውልድና ዲጂታል ኢትዮጵያ የሐሳብ መነሻዎችና የፈጠራ መፍለቂያዎች መሆናቸው አማራጭ የለውም። ይህ ራዕይውን ይሆን ዘንድ ትውልድ በመርምርና በንባብ ተኮትኩቶ የሚያድግበት ሁኔታ መፍጠር ያስፈልጋል። ትውልድ በየአካባቢው በማንበብ በመጻፍና በመመራመር እንዲያድግና ብዙ ጊዜውን በእውቀት ቁፈራ ላይ እንዲያሳልፍ በርካታ የንባብና የመርምር ተቋማት በነገው ኢትዮጵያ ውስጥ የተለመዱ ሊሆኑ ይገባል። የሳይንስና የቴክኖሎጂ ፈጠራ ቤተሙከራዎች የፍልስፍናና የሐሳብ መለዋወጫና የጥበብ መከወኛ አዳራሾች በየትምርት ቤቱና በየማህበረሰቡ መኖሪያ አካባቢ ተለመዱ እንዲሆኑ ማዳረስ ያስፈልጋል። በተለያዩ የውቀት ዘርፎች ስለውቀትና ስለ ሳይንስ ራህብን የሚያጭሩ የሳይንስ ሙዚየሞችና ሁለንተናዊ ማዕከላት ከህፃናት እስከ ጎልማሶች ሁሉን አቀፍ ሆነው በብዛት መገንባት አለባቸው። የመደመር ፓራዳይም ሁልጊዜም ለአካባቢያችን ክፍት መሆንና ከአካባቢያችን መማርን ተመራጭ ያደርጋል። አዲስ ነገር ለመማር ጉጉ በመሆን ከሌሎች ልምድ ለመቅሰም ዝግጁነት ከሌለ ለውጥ ሊሆን ይችላል ብሎ ማሰሞኝነት ነው። በቆሞ ቀርነት ደጅን ዘግቶ መቀመጥ ራስን አይለውጥ ሀገርንም ለሚለውጥ ዓላማ ዝግጁ ያደርግም። ስለሆነም ሁልጊዜም ለመማርና ለማወቅ ዝግጁ የሆነ ትውልድ መፍጠርና የማወቅ ጉጉት በህብረተሰባችን ማህበራዊና ባህላዊ ክዋኔ ውስጥ ትልቅ ድርሻ እንዲኖረው ማድረግ ይገባናል። አዲስ ሐሳብን ለማወቅና ለመረዳት ዝግ የሆነ እይታ ለለውጥና ለእድገት ትልቅ መሰናክል መሆኑን መገንዘብ ተገቢ ነው። ብዙ ፖለቲካዊ ሳቢዎቻችንን በቶሎ ያሻሻልናቸው ያልሄድንበት አንዱ ምክንያት አዲስ ነገርን ለማወቅና ራስን እየቀየሩ ለመሄድ ያለብን እንቢተኝነት ነው። በግለሰብ ደረጃ ለለውጥ ለአዳዲስ አስተሳሰቦችና ለመምህሮች ዝግጁ ከሆነን ተቋሞቻችንም ሆነ በአጠቃላይ ሀገራችን ወደ ሁለንተናዊ ለውጥና አመርታዊ እድገት ይራመዳሉ። አዳዲስ አስተሳሰቦችንና አቅዶችን ለመተግበር ፈተና የሚሆንብንን የዝግነትና የዝገት ባህል አስወግደን ለፍሬያማ ሐሳቦች ፍለጋና ስርጸት ክፍትና ዝግጁ መሆን ይኖርብናል። ዕውቀትን የሚያከብር ባህል ለመገንባት በሐሳብ የበላይነት ማመን ይጠይቃል። ከዚህም በተጨማሪ የሰው ልጆች እድሜ ልካቸውን ተማሪ እንደሆኑ ከመገንዘብ የሚመነጭ ነው። ወቀት በትምርት ቤቶች ብቻ የሚገበያ ለመሆኑን የሰው ልጅ ከመያውቀው ነገር የማያውቀው በጅጉ የበዛ መሆኑን መገንዘብና ያንዳንዱ ሐሳብ ሁልጊዜም ሌላ ተፈካካሪ ሐሳብ እንዳለው መረዳት ይገባዋል። በአንድ ወቅት የሚሰራ ሐሳብ በሌላ ጊዜ ፋይዳ ቢስ ሊሆን እንደሚችል ተገንዝቦ ያለማቋረጥ አዲስ ሐሳብን ለማድመጥና በመክንያታዊነት ለመቀበል ዝግጁ የሆነ ትውልድ መፍጠር አለብን። በጊዜ ሂደት የሚኖርን የህዝብ እይታና ያኗኗር ለውጥ በቀላሉ መረዳት ያስፈልጋል። ያለም ስርዓት አዝማሚያና ለውጥ ጊዜ ሳይባክኑ መገንዘብና ከአዳዲስ ሳቢዎችና የቴክኖሎጂ ፈጠራዎች ጋር በየጊዜው መታወቅ የውቀት ደጅን ከፋች ነው። በአለም ላይ የተከማቸና በአንድ ህይወት ዘመን ተዝቆ የማያልቅ ዘርፈ ብዙ ጥልቅ እውቀት አለ። በየጊዜው በሚፈጠረው አዳዲስ እውቀትና የመረጃ ጎርፍ የተነሳ ያለውን እውቀት ሁሉ የራስ ለማድረግና በካዝና ቆልፎ ለማስቀመጥ ከመቻልበት ዘመን ላይ ደርሰናል። ለዚህ ፍቱን መዳኒቱ የተሳለ ምናብና የውቀት ለውጥን መምራት የሚችል ተለጣጭ ፍርዓትን የሚገነባ ትውልድን መፍጠር ነው። ምናባዊ ቀቱን የገነባት ውልድና ስርዓት የ21ኛው መቶ ክፍለ ዘመን ተወዳዳሪና መሪ ሆኖ በአለም አቀፉ መድረክ ላይ በኩራት መቆም ይችላል። እንደ ማንኛውም ሐሳብና የተጽኖ ምንጭ ዕውቀት ከፍተኛ ኃይል በውስጡ የታመቀ ጉልበት አለው። ኃይል በበዛ መጠን ደግሞ የሞራል ውድቀትና የስነ ምግባር ንቅዘት አደጋ ከፍ ብሎ ይኖራል። ሀገራችን ከደህንነት ወደ ብልጽግና ከኋላ ቀርነት ወደ ዕውቀት መሪነት መለወጡ አይቀሬ ነው።
ይሄውን ከሆነ በኋላ የውቀት ለእልናዋን አስከብራ መቀጠል እንድትችል በአስተሳሰቡና በግብሩ ለእልና ያለው ህይወት የተላበሰ ትውልድ ልንፈጥር ይገባል። የምዕራቡን ዓለም ስልጣኔ መሪዎችና ዳጊ ሀገራትን እንዲሁም በፍጥነት ወደ ሉዓላዊ ለእለ ሀያልነት እየተፈነጠሩ ያሉት ምስራቃውያንን እያሰጋ ያለው እየተፈረካከሰ ያለው የሞራል ለእልናና የስነ ምግባር ለእልነት ነው። ሀገራችንም ከቅርብ ጊዜ ወዲህ በጋድ እየታየ እንዳለው ሌብነትና አይን ያፈጠጠ ዝርፊያ፣ ጭካኔና አውሪያዊ ባህሪ፣ ሰንፍናና የምናገባኝ ግዴለሽነት፣ ግለኝነትና የማይጠረቃ ስግብግብነት ከቁጥጥር ውጪ የሆነ ነው። ከፍተኛ የሆነ የህሊና ግሽበትና የሞራል ድቀት በወረርሽኝ ደረጃ እያጠለቀለቀን ነው። በዚህ ሞራላዊ ቁመና ብልጽግናና ሰላም፣ ሀገራዊ ምርታና ትውልዳዊ ተሐድሶ የማይታሰብ ነው። በአፋጣኝ የትውልዱን ህሊና ማደስና የህዝባችንን ሞራላዊ ቁመና ወደ ስፍራው ልንመልስ ይገባል። ለዚህም ከቤተሰብ እስከ ቤተ እምነት፣ ከትምህርት ቤቶች እስከ የጥበብ ቤቶች፣ ከህግ ማስከበር ተቋማት እስከ ሚዲያ ተቋማት ድረስ በተናጠልና በመናበብ የሀገራችንንና የትውልዱን የሞራል ደረጃ ከወደቀበት በማንሳት በፍጥነት እንዲያንሰራራ ሊያደርጉ ይገባል። ይህም በመሳሌነት በማስተማር በማደፋፈርና በተጠያቂነት ሊፈጸም የሚገባው አጣዳፊና ምትክ የሌለው ስራ ነው። ሰንፍናን በትጋት ግዴለሽነትን በባለቤትነት ስሜት ሌብነትን ጠንክሮ በመስራት ስግብግብነትን ለሌሎች በማካፈል እንለውጣቸው ይገባል። በሌብነት የበለጸጉ ሰዎች ስራቸው በአደባባይ አሳፋሪነቱ ተገልጦ አንገታቸው ሊደፉ ይገባል። ማህበራዊ ኃላፊነታቸውን የማይወጡ ስግብግቦች ያለ ማህበረሰቡ ምንም መሆናቸውን ሊገነዘቡ ይገባል። ለሌሎች የሚኖሩ በታማኝነት የሚሰሩና ሀገርን ለመለወጥ ቀን ከሌት የሚታትሩ ደግሞ ሊመሰገኑ ሊሞገሱና በህዝብ ታላቅ እውቅና ሊሰጣቸው ይገባል። ተፈጥሮንና አካባቢን የሚንከባከቡ ያላሉና ያለወገንተኝነት ለአንድነትና ለህብረ ብሔራዊ ማንነት የሚተጉ ከሀገራቸው አልፈው አፍሪካዊነትን በተግባር የሚኖሩ ወጣት ኢትዮጵያውያን ከተደበቁበት ወጥተው እንዲያበሩ ማደፋፈር ያስፈልጋል። ምናባዊ እውቀታቸውን በስነ ምግባራዊ አኗኗራቸው ለማሳየት የቻሉ ኢትዮጵያውያን የነገይቱ የአፍሪካ መሪ ሆነው የሚወጡበት ጊዜው አሁን ነው። መጪው ትውልድ አፍሪካን በችሎታ ብቃትና በባህሪ ጥራት እየመራ ሀገራችን በዓለም መድረክ ላይ ቀና ብላ እንድትራመድ የሚያደርግ ሊሆን ይገባዋል። ምዕራፍ 6 የትውልድ ትሩፋት ዘመን ተሻጋሪነትና ድንበር የለሽነት። ዘመን ተሻጋሪነት ለምን ኢየሩሳሌም? የባለ ሲመት ንግግሬ ላይ እኛ እድለኞች ነን፣ ውብ ሀገር አኩሪ ታሪክ አለን የሚል ሐሳብ አንስቼ ነበር። የሀገራችን ውበት ሀብት ነው፣ ልንጠብቀው ልንንከባከበው የሚገባ እንደ ሌሎች በክረምት ሙቀትን ፍለጋ ድንበር ተሻግረን መሄድ የማይጠበቅብን በበጋ ሙቀቱን አማራን እንድንሸሽ የሚያደርግ የአየር ንብረት የሌለባት ሀገር ባለቤቶች ነን። በደጃፋችን አስደናቂ ታሪክ ቀልብ ገዢ የስልጣኔ ትሩፋቶችን ለመመልከት የታደልን ነን። ድንቅ ባህልን ከየጎረቤቶቻችን የምንታደም ባለብዙ ህብረ ቀለማት ህዝቦች በመሆናችን እድለኞች ነን። ዓለም አቀፉ ማህበረሰብ ተፈጥሯዊ ባህላዊና ታሪካዊ መስህቦችን የሰው ልጆች ሁሉ ሀብት ስለሆኑ ይመዘግባቸዋል ይጠብቃቸዋልም። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እንደ ዓላማ ይዞ ከሚንቀሳቀስባቸው አበይት ጉዳዮች መካከል እነዚህን የዓለም ውበትና ትሩፋት መግለጫዎች የሆኑ ተፈጥሯዊ ባህላዊና ታሪካዊ መስህቦችን በመጠበቅና በማቆየት ለሚቀጥለው ትውልድ ማስተላለፍ ነው። ዓለም ሁሉ ውበትን ለመጠበቅ ህብረት ፈጥሮ በሚንቀሳቀስበት ዘመን እኛ ውብ ሀገር እንደማይገባን ቆጥረን የምናነሳቸው ሙግቶች ገራሚና ሳፋሪ ናቸው። በአዲሱ የለውጥ ሂደት ውስጥ ዜጎች የሚያርፉባቸው የሚዝናኑባቸውና የሚሰሩባቸው ውብ ስፍራዎችና መስሪያ ቤቶች ተገንብተዋል። በእነዚህና በመሳሰሉ ስራዎች ላይ ከሚነሱ ጥያቄዎችና ከሚወረወሩ ነቀፋዎች መካከል ሌሎች ጉዳዮች ለምን አይቀድሙም? ሀገር ሰላም ሳይኖራት ከተማ ማስዋብ ቢሮ ማሳመር ምን ያደርጋል? ሰው በየቦታው እየተጫረሰ ችግኝ መትከልና ሀገር አረንጓዴ ማድረግ ምን የሚሉት ልማት ነው የሚሉና የመሳሰሉት ናቸው። አብዛኛው ይህን የሚሉና የተባለውን በየዋህነት ተቀብለው የሚያስተጋቡ ዜጎች ቀና አመለካከትና የዋህ ልቦና ያላቸው ናቸው። የአንዱን መኖር ለሌላው መንስኤ አድርገው የተረዱም አይጠፉም። ትልቁ ነገር የሀገራችን የግጭትና የድህነት የጭካኔና የሌብነት ምንጩ የደረቀ አስተሳሰብና የቆሸሸ ህሊና ያስከተለው መሆኑን ካለመረዳት የሚመጣ ነው። አካባቢ ለመቀየር ውስጥ ማንነትን መቀየር አስፈላጊ እንደሆነ ሁሉ ውስጥ ማንነት የሚለውጠው ደግሞ አካባቢን መሰረታዊ በሚባል ደረጃ በመለወጥ ሂደት ውስጥ ሲሳተፍ ብቻ ነው። ሰው ቦታን ቦታም ሰውን ይቀድሰዋል የሚባለውም ለዚህ ነው። አካባቢውን የሚያለመልም ሰው የውስጥን ድርቀት መጋፈጡ አይቀርም። በንጹህና በቂ ብርሃን ባለው ቢሮ ውስጥ የሚሰራ ሰው ከተለመደው ለተራ ስርቆትና ስንፍና ራሱን አሳልፎ ከመስጠት ይልቅ በታታሪነትና በፈጠራ ስራውን ለመስራት ይነሳሳል። የእጽዋትንና የእንስሳትን ህይወት መንከባከብ የጀመረ ሰው እንደርሱ ባለ ክቡር ሰው ላይ እጁን በክፋት ከመዘርጋት ይልቅ በደግነት ያለውን ለማካፈል ልቡ እንደሚነሳሳሙን ነው። ብዙዎች በህይወታቸው ውስጥ የውብና ጽዱ ነገርን አስተዋጽኦና ለውብና ለጽዱ ነገር ሊኖራቸው የሚገባውን ቦታ ገና አላስተዋሉ።
ማንም ጤነኛ የሆነ ሰው ካለው ላይ ቀንሶ ባቅሙ የጸዳ መልበስ በአማራ ቤት መኖር የሚጠላ የለም። ከፍ ሲልም ጽዱና ውብ በሆነ መስሪያ ቤት መስራትና በተዋበ ከተማ መኖርን እንደ ቅንጦትና እንደማይገባ ትርፍ ነገር መመልከቱ አስገራሚ ይሆናል። ጓሮ ለምና አረንጓዴ እንዲሆንለት የሚመኝ ሰው ከተማውና ሀገር ውስጥ ለማሳይ እንዴት የቅንጦት ነገር ይመስለዋል? ሀገር በሚገባ የተጠበቀች ውብና ለኑሮ ተስማሚ እንድትሆን ፍላጎት ብቻ ሳይሆን ከትውልድ የተቀበልነው ያደራ ግዴታም ጭምር በመሆኑ ጠዋትና ማታ ተግተን መጠበቅና ማስፋፋት አለብን። ለምሳሌ በሀገራችን ቀደምት ትውልድ ዘንድ ቀልብን ሳቢ የነበረችው ጃፓን ለተፈጥሯዊ፣ ለታሪካዊና ለባህላዊ ሀብቶቿ ልዩ ቦታ ተሰጣለች። የራሷን ቀለምና የባህል አሻራ ሳትለቅ ዘመናዊነትን የተቀበለችው ጃፓን በኢትዮጵያ ዘመናዊ ታሪክ ውስጥ ቀዳሚ በሚባለው ትውልድ ዘንድ ትልቅ መነሳሻና ሞዴል ሆና ትታይ ነበር። እውነትም ጃፓንን ጎብኝቶ ላስተዋለ አሁንም ቢሆን ብዙ ቅናት የሚያጭሩ ዘመናዊነትን ከባህልና ከቀደምት ታሪክ ጋር ያጣጣሙ ውበቶች በየስፍራው ይታያሉ። የከተሞች ጽዳትና አረንጓዴነት በሌላ አካባቢ የማይታይ የራሷ ለየት ያለ ጃፓናዊ ውበት ተጨምሮባቸው ድንቅ ውበትን ፈጥረዋል። ሀገሪቱ በቴክኖሎጂ እድገት፣ ዘመናዊ በሆኑ ህንጻዎች፣ በባቡር መስመር ዝርጋታዎች፣ በሌሎች ጉዳዮች ከዓለም ቀዳሚዎቹ ተርታ የምትሰለፍ ናት። ነገር ግን ይህ ዘመናዊነት የጃፓንን ተፈጥሯዊና ታሪካዊ ውበት ተክቶ የበቀለ ሳይሆን ከባህሏ ጋር ተሰናኝቶ ድንቅ ህብርን የወለደ ነው። ከተሞቿ እጅግ ጽዱና አረንጓዴ ከመሆናቸውን ባሻገር የታሪክና የባህል ግጭት ወይም ጥንታዊውን ከዘመናዊ የሚያጋጭ ረብሻ የለባቸውም። የዚህ ውበት ምንጮች የመንግስት ፖሊሲ ትግበራና የመንግስት ልማት እንቅስቃሴ ብቻ አይደለም፣ በዋናነት የህብረተሰቡ የኃላፊነት ስሜት ነው። ይህ የገሌ ኃላፊነት ነው፣ ያ ሰው መጥቶ ይስራው ከሚል የተንሸዋረረ አካሄድ ይልቅ ይህ የጋራ ሀብታችንና የጋራ ከተማችን ስለሆነ በጋራ እንጠብቀዋለን የሚል ባህልን ጃፓኖች አዳብረዋል። ከመጀመሪያ ደረጃ እስከ ዩኒቨርሲቲ ድረስ ተማሪዎች ጽዳትን የሚማሩበት ሰዓት አላቸው። ከምሳ በኋላ ሁሉም ተማሪ ትምህርት ቤቱን በጋራ ያጸዳል። ይህም ተማሪዎች የጽዱ ትምህርት ቤትና የጽዳት ባህል ባለቤት ብቻ ሳይሆኑ እንደ ትውልድም የአገልጋይነትና ውብ የሥራ ባህል ተቀርጾባቸው እንዲያድጉ ያደርጋል። ይህ የጃፓኖች ስነ ስርዓት በህዝብ ዘንድ የኃላፊነትን ስሜት የሚፈጥር እንዲሁም በጃፓን ጎዳናዎች ለሚታየው ውበትና ሰላማዊ እንቅስቃሴ መሰረት ነው። የጃፓን ህዝብ ከራሱ ታሪክ አልፎ ለሌሎች ሀገራት ታሪክ የሚሰጠውን ቦታ ለመገንዘብ ጀግናው አበበ ቢቂላ በጃፓናውያን ዘንድ ያለውን ቦታና የሚሰጠውን ክብር መመልከት በቂ ነው። ወደ ጃፓን የሚሄድ ኢትዮጵያዊ የሀገሩን ልጅ ታሪክ ከጃፓኖቹ አንደበት ያደምጣል። ይህ ድንቅ ጉዳዮችን ለትውልድ ቀርጾ የማስተላለፍና ጠብቆ የማቆየት ልማዳቸው የጃፓንን ታሪክ ውበቱን ጠብቆ አሁን እንደተከወነ ያህል ልዩ ስሜት እንዲሰጥ አድርጎታል። የታሪክ የኪነ ጥበብና የሳይንስ ሙዚየሞችና አውደ ርዕዮቻቸው ህዝብን ከቀደመውና ከመጪው ጋር የሚያስተዋውቁ ሆነው በየስፍራው በብዛት ይታያሉ። ውበት የሀገራት ልማትና ሀብት አካል ነው። የተባበሩት አረብ ኤሚሬቶች ውበትን ወደ ሀብት ቀይረውታል። በበረሃው ላይ ብዙ ሀብት በማፍሰስ ሰዎች ለማየት የሚመኙትን ገነት የሚመስል አስደናቂ ስፍራ ፈጥረዋል። ሀገሪቱ ያላት የነዳጅ ሀብት ትልቅ አቅም የሚሰጣትና ዜጎቿም የተደላደለ ኑሮ እንዲኖራቸው የሚያደርግ ቢሆንም የመሪዎቻቸው የላቀ ምልከታ ግን ከነዳጅ ባሻገር ያለ ሀብትን ለመፍጠር አትግቷቸዋል። ኤሚሬትስ ለዜጎቿ የተሻለ ውብ ሀገርን ፈጥራለች። ይህም ለኢኮኖሚው ተጨማሪ የገቢ ምንጭ ሆኖላታል። በሀገሪቱ ውስጥ የተፈጠሩ ታላላቅ ሆቴሎችና የገበያ ማዕከላት፣ የመኖሪያና የስራ ቦታ የሆኑ ቅንጡ ህንፃዎች፣ የትራንስፖርት ቴክኖሎጂዎችና የመዝናኛ ስፍራዎች ሁሉ ሀገሪቱን የዓለም ህዝቦች የሀብት መሰብሰቢያና የታላላቅ ተቋማት መናኸሪያ አድርጓታል። የምግብ ጥያቄን ብቻ መሰረት ያደረገና የኢኮኖሚን እድገት በጠባቡ የሚመለከት ኢኮኖሚያዊ ልኬት ሀገራትን የሚያሳንስና ለዜጎቹ ሙሉ እርካታን የማያጎናጽፍ ኋላ ቀር አመለካከት ነው። ምግብና ህልውና ላይ ብቻ የተንጠለጠለ የሀገር እይታ ዶሮ ብታለም ጥሬዋን አይነት ብቻ ሳይሆን አንዱን ለመስራት አንዱን ይመጣልና የማበላሽን የልጅ ነገር ሁለት ፍሬ አንዱ ብስል አንዱ ጥሬ አይነት ነገርም ነው። የዜጎችን ፍላጎትና አቅም የሚገድብና ከመሰረታዊ ፍላጎት ያልዘለለ ደካማ በድህነት ከታጠረ አስተሳሰብ የሚመነጭ እይታ ነው። የሰው ልጆች በውብ ጤናማና ንጹህ ስፍራ ውስጥ መኖርና መስራት ይገባቸዋል። ውበት አልባ ህይወት መኖር ቀለም አልባ እይታ ወይም ጣዕም አልባ ማጣጣም አይነት የታመመ ህይወት ነው። በየአመቱ በመቶ ሚሊዮን የሚቆጠሩ ሰዎች ውበትን ፍለጋ ገንዘባቸውን ከስክሰውና ውድ ጊዜያቸውን መስዋዕት አድርገው ከሀገር ሀገር ሲዞሩ ስናይ ሰዎች ውበትን ምን ያህል እንደሚራቡ ይገልጽልናል። ደስተኝነት፣ ጤንነትና ረጅም እድሜ የመኖር ሚስጥር የሰዎች ሁሉ ጥያቄ ነው። ደስታን የሚፈጥሩ እይታዎችና በንጽህና የተከሸነ ውበት የጤንነት ምግብ ነው። በውብ ስፍራዎች መኖር፣ በጽዱ ከተሞች መንቀሳቀስና በምቹና አይነ ግቡ ቢሮዎች ውስጥ መስራት ለህይወት ጥራትና ርዝመት አስተዋጽኦ እንደሚኖራቸው ግልጽ ነው። በአጠቃላይ ውብ ሀገር ውስጥ መኖር ለነዋሪው ትልቅ ሀሴትና እፎይታን እንዲሁም አቅምን ይሰጣል። የሀገራት ውበት ለህዝብ ቀዳሚ የደስታ ምንጭ ነው። በዓለም ደረጃ ደስተኛ ሀገራት ተብለው የቀዳሚውን ተርታ የሚይዙት የስካንዲኔቪያ ሀገራት በጽዳት ደረጃቸውም ከቀዳሚዎቹ ተርታ የሚሰለፉ ናቸው። የሀገራቱ ጽዳትና ውበት ለህዝቡ ደስተኝነትና እርካታ የሚያደርገው አስተዋጽኦ ቀላል አይደለም።
ሰው ሰራሽ ነገሮች ዋነኛ አስፈላጊነታቸው ተፈጥሮን አጉልቶና ጠብቆ ለትውልድ ለማቆየት ነው። እንጦጦ ጫካው የተመናመነ ቢመጣም ለዘመናት ባለበት ነበር። ጥቂት ሰዎች የሚያዩትና የሚጎበኙት ቢሆንም ባለመልማቱ ምክንያት ብዙዎች የሚያዘወትሩት ህፃናት የሚወርቁበት ቤተሰብ ራሱን የሚያሳርፍበት ሳይሆን እንደተገተረ ዘመናት አልፈዋል። እንጦጦ ላይ የተጨመረበት ሰው ሰራሽ ውበት ብዙዎች የሚመርጡትና ቀጣዩ ትውልድ የሀገራቸውን ውበት እያደነቁና እየወደዱ የሚያድጉበት ስፍራ እንዲሆን አድርጎታል። ዛሬ ብዙ ኢትዮጵያውያን ወደ አዲስ አበባ ሲመጡ ሊያዩአቸውና ጊዜያቸውን ሊያሳልፉባቸው ከሚፈልጓቸው ውብ ስፍራዎች አንዱ እንጦጦ ፓርክ ሆኗል። እንደዚህ አይነት በተፈጥሯዊና በታሪካዊ ቅርሶች ላይ የሚሰሩ እሴት የመጨመር ስራዎች ተዛማጅ ውበትን ለማድነቅ ምቹ ሁኔታን የሚፈጥሩ ከመሆናቸው ባሻገር ለነባሩም ሆነ ለመጪው ትውልድ ደስታና እርካታን እየለገሱ በሀገሩ እንዲኮራ የሚያደርጉ ናቸው። እነዚህ ባለፉት ጥቂት ዓመታት የተሰሩ ስራዎች በቀጣዩ ትውልድ ዘንድ እንጦጦን፣ አንድነት ፓርክን፣ ሸገር ፓርክን የምንጎበኘው መቼ ነው የሚል ስሜት እንዲፈጠር አድርገዋል። ተመሳሳይ ስራዎች እየተጠናከሩ ሲመጡ ደግሞ የብዙዎች ባህር ማዶን አማትሮ የማየት ዝንባሌ እየቀነሰና የራሳቸውን ሀገር ለመጎብኘት ጉጉት እያደረባቸው ይመጣል። ኢትዮጵያውያን ወደ ዓለም መሄድ ብቻ ሳይሆን ዓለምም ወደ ኢትዮጵያ እንድትመጣ ያደርጋል። ይህን ለማድረግ ግን እንደ ቅዱስ ላሊበላ አይነት ለምን ኢየሩሳሌም የሚል ጥያቄ ህሊና ያስፈልጋል። የቅዱስ ላሊበላ ጥያቄ ኢየሩሳሌም መሄድ ብቻ ሳይሆን ኢየሩሳሌምን ኢትዮጵያ ውስጥ መስራት ይቻላል የሚል የቁጭት ሐሳብ ነው። ህዝብን ከሚያማትርበት ባህር ማዶ ሊመልስ የሚችል ዘመን ተሻጋሪ ድንቅ ስራ ለመስራት ሀገራችን ብቁ እንደሆነች አምኖ መስራት ያስፈልጋል። ለአሁኑና ለመጪው ትውልድ እንደ ላሊበላ ድንቅና ቅዱስ ስፍራን እዚሁ መፍጠር ይቻላል የሚያስብል ትልቅ የፓራዳይም ለውጥ ማምጣት አስፈላጊ ነው። ሀገራችን እንዲህ አይነት ፓራዳይሞች ጠንክረው ባለመውጣታቸው ዘመናችንን ሙሉ ለትልቅ ስራና ለውበት የማንበቃ እንደሆነን እየተሰማን እንድንኖር አድርጎናል። ሀገራችን አሁን ያላት ውበት ለአንድ ኢትዮጵያዊ ደስታን ብቻ ሳይሆን የቁጭት ስሜት ሊፈጥር ይገባል። ኮሻንና አካባቢውን ስመለከት ይህን አይነት ቁጭት ያዘለ መነሳሳት ተሰምቶኛል። ይህ ስሜት ሲሰማኝ ለመጀመሪያ ጊዜ አይደለም። በስራ አጋጣሚዎች እንዲሁም ለረፍት በተለያዩ ጊዜያት ሀገራችንን ተዘዋውሬ ስመለከት ተመሳሳይ ስሜት ተመላልሶብኝ ያውቃል። በየስፍራው ስንሄድ የምናየው ተፈጥሯዊ ውበትና አስደናቂ ታሪካዊ ስፍራዎች ከባህላዊ እሴቶቻችን ጋር ተዳምረው የደስታን ስሜት ቢያጭሩብኝም እነዚህ ድንቅ ጸጋዎች ምንም ልማት ስላልተካሄደባቸውና በልካቸው ታይተው ለጥቅም አለመዋላቸው ጥልቅ ቁጭትን ፈጥሮብኛል። ከጊዜ ወደ ጊዜ ውበታቸው እየረገፈ መሆኑ ሲታሰብ ደግሞ የደስታውን ስሜት ብዙም ሳይቆይ ስጋትና ጸጸት እንዲጫነው ያደርጋል። ከአርባ ምንጭ ከተማ ባሻገር ያለውን ውብ ደንና በውስጡ ያሉትን ኩልል ያሉ ምንጮች ለመጎብኘት በቻልኩበት አንድ አጋጣሚ የዛፎቹን አስደናቂ ውበትና የጫካው ጥቅጥቅነት የፈጠረብኝን መደመም በአስጎብኝነት እየመሩኝ ላሉት በፓርክ ውስጥ ለብዙ ዓመታት የሰሩ ትልቅ ሰው ስነግራቸው የመለሱልኝ መልስ ያልጠበቅኩት ነበር። ለእኔ የሚታየኝ ጥቅጥቅ ያለ ጫካ ሳይሆን ምድረ በዳ ነው። የዛሬ 30 ዓመት ብትመጣ ኖሮ ለመተላለፊያ እንኳን ስንዝር ቦታ የሌለው ደን ነበር ብለው ሀዘን በሞላው ፊት ጭንቅላታቸውን እየነቀነቁና በያዙት በትር ወደ ጫካው ግራና ቀኝ እየጠቆሙ ሲነግሩኝ ያልጠበቅኩት ድንጋጤና ሐሳብ ውስጥ ከተቱኝ። ዛሬ ላይ እዚህ ደረጃ ላይ ደርሶ እንዲሁ ውበትን የተጎናጸፈ ከሆነ ቀድሞ ሊኖረው የሚችለውን ውበት በአይነ ህሊናዬ ለመሳል ሞከርኩ። በሚገባ ተጠብቆ ቢሆን ምን ይመስል ነበር የሚል ሐሳብ በውስጤ ተመላለሰ። መብላትን እንጂ መተካትን፣ መጠቀምን እንጂ መንከባከብን ባለማወቃችን የተሰጠንን ለትውልድ አስፍተንና አበርክተን ሳናቆይ ብዙ ነገር አመንምነናል፣ አውድመናል። ከትውልድ ድርሻ ቀድመን በልተን ስንት ዕዳ በላያችን ተጭኗል። የነበረው ላይ ከመጨመር ይልቅ ካለው ላይ እየተሸረሸረ ከትውልድ ወደ ትውልድ የሚተላለፈው አቅም ያደገ ሳይሆን የተሸራረፈ ሆኗል። ኢትዮጵያችን ውበቷ እያማረና እየጎመራ ሳይሆን ከጊዜ ወደ ጊዜ እየወየበ እዚህ ደርሷል። ተጨማሪ ለመፍጠር የሚያስችል ውበት አድናቂነት በውስጣችን ባለመኖሩ እልፍ የሀገር ውበት ተመልካች አጥቶ ቀርቷል። ከራሱ ዘመን አሻግሮ የማያይ ትውልድ ከሌላው ትውልድ የተሻገረለትን እየበላና እያወደመ የቀጣይ ትውልድን ሀብት አጥፊ ሆኖ ያልፋል። የሀገራችን ሙሉ አቅሟና ብልጽግናዋ ሊረጋገጥ የሚችለው ዘመን ተሻጋሪ ውበትና ሀብትን መፍጠር የሚችል ትውልድ ሲፈጠር ብቻ ነው። ይህ ትውልድ የሚፈጠርበት ጊዜው አሁን ነው። የኢትዮጵያ ውበት ተመልካች አጥቶ ገረጣ እንጂ አልሞተም። አቧራ ተጭኖት ደበዘዘ እንጂ ከነጭራሹ አልጠፋም። አላፈራም እንጂ ከናካቴው አልረገፈም። ኢትዮጵያ አሁንም ሊወጡ የሚችሉ ብዙ አስደማሚ ውበት ጸጋዎችን ታድላለች። ሀገራችን ጥበበኞች በአድናቆት የሰላ ብራቸውን ቀለም የሚያንቆረቁሩባት ታምራትን መፍጠር የሚያስችል እምቅ ውበት ባለቤት ናት። የዚህ እምቅ ውበት ምስጢር የተለያዩ ህብረ ቀለማት በአንድ ላይ የተሰባጠሩባት አሻራ መሆኗ ነው። ከደብረ ብርሃን የጠባሴ ብርድ እስከ የአፋር ኤርታሌ ሙቀት የሚስተናገድባት፣ ከራስ ዳሽን ከፍታ እስከ ዳሎል ዝቅተኛ ቦታዎች፣ ከታላቁ አባይ ወንዝ እስከ አርባ ምንጮች፣ ከሰላሌ ሜዳዎች እስከ ገረአልታ ተራራዎች፣ ከከፋ ጥቅጥቅ ደኖች እስከ ኦጋዴን በረሃማ ስፍራዎች ድረስ ተፈጥሮ ልዩነቶችን በአንድ ላይ አስተሳስሮ ያስቀመጠባት የውበት መስፈሪያ ናት። ብዙ ሀገራት በተፈጥሮ የታደሉ ከሆኑ ለዓለም የሚያሳዩት እጅግም ሰፊ ታሪክ አይኖራቸውም። አንዳንድ የድንቅ ታሪክ ባለቤት የሆኑ ሀገራት ደግሞ
ዚግባ የሚባል የተፈጥሮ ሀብትና ውበት ባለቤቶች ሆነው አይገኙ። ኢትዮጵያችን ግን በአለማችን ድንቅ ታሪክን ተፈጥሯዊ ውበትንና ባህላዊ ጸጋዎችን በገፍ ታድለው ከተጎናጸፉ ውስን ሀገራት መካከል የምትመደብ ናት። የክርስቲያንና የሙስሊም ስልጣኔ ነጸብራቆች የሚታዩባት ሙዚየም ናት። በበርካታ ባህሎች ሀብታም የሆነች ብዝሃነትና አንድነት በአንድ ላይ የገጠሙባት ስፍራ ናት። የነገይቱን ኢትዮጵያ የሸፈናት አቧራ ተራክፎ እውነተኛ ውበቷ ጎልቶ መውጣት አለበት። አዲሱ ትውልድ የተፈጥሮ ጸጋዎች ለምተውና ተጠብቀው ለአይን ከሚማርኩ ሰው ሰራሽ መሰረተ ልማቶች ጋር ተሳልጠው ድንቅ ውበትን የሚያጎናጽፉ እንዲሆኑ ይሰራል። ሀገራችን ጥንታዊትና ዘመናዊት እንዲሁም ተፈጥሯዊና ሰው ሰራሽ ውበቶች በአንድ ላይ ተዛመዱባት የማራኪ ገጽታ ባለቤት እንድትሆን ዘመን ተሻጋሪ ስራዎችን መስራት ይኖርብናል። ያኔ ነባር ተፈጥሯዊና ታሪካዊ መስህቦቻችን ከዘመናዊ ኪነ ህንጻዎችና ወቅታዊ ስልጣኔዎች ጋር ተዋደው ልዩ ውበትን ይፈጥራሉ። የዚህ ውበትን የመግለጽ ስራ መነሻ ደግሞ የህዝብ መገልገያ ተቋማት መሆን አለባቸው። የመንግስት ባለስልጣናት የግል ድርጅት ባለቤቶችና ሌሎች ኢትዮጵያውያን የሚኖሩበት ቤት እንዲያጌጥ እንደሚፈልጉ ሁሉ ስለ ቢሮአቸው ቆሻሻ ሊጨነቁ ይገባል። አመራሩ መስሪያ ቤቱንና ቢሮውን ለመለወጥ ሲችል በዚህ የተጀመረው የፓራዳይም ለውጥ የራሱንና የሚያገለግለውን ህዝብ አካባቢ ላይ የሚያጋባ ይሆናል። የከተማ ከንቲባዎች በአማራ ቤት እየኖሩ በቆሻሻ የታጨቀ ከተማ ሊያስተዳድሩ አይገባምና። የጠቅላይ ሚኒስትርነት ኃላፊነትን ተረክቤ ወደ ቤተ መንግስት ስገባ ያጋጠመኝ ነገር ይህንን ይመስል ነበር። የጠቅላይ ሚኒስትሩ መኖሪያ ያጌጠና ያማረ ነው። ነገር ግን ከጠቅላይ ሚኒስትሩ መኖሪያ በትንሽ ርቀት ላይ የሚገኘው ግቢ በቆሻሻ ክምር የታጨቀ ነበር። ወደ ቢሮ ሲገባ የሚያጋጥመው ሁኔታ ፈጽሞ ሰዎች ሊኖሩበት የማይችሉበት አካባቢ ነበር። ይህም በሀገራችን የብዙ ቢሮዎች ገጽታ ሆኖ ቆይቷል። ከለውጥ በኋላ የጀመርነው ከቢሮ አንስተን ሀገርን የማጽዳት ሂደት ነባሩን በራሳችን የታጠረ የጽዳት ዝንባሌ በመቅረፍ ህዝብ በጽዱ ቢሮ መስራት፣ በጽዱ ቢሮ መገልገል እንዲሁም እረፍት በሚሰጥ ከተማ ውስጥ መኖር ይገባዋል የሚል ምልከታን የተከተለ ነበር። በሀገራችን ያልጸዱ ቢሮዎች ለደካማ የስራ ባህል አስተዋጽኦ የሚያደርጉና ተነሳሽነትን የሚገድሉ ሆነው ኖረዋል። ጽዱና ውብ በሆኑ ከተሞች ውስጥ የሚኖሩ ሰዎች የተሻለ ጤና ያላቸው፣ በህይወት የመቆየት መጠናቸውም የረዘመ እንደሆነ ጥናቶች ያረጋግጣሉ። ጽዱ ከተሞችን መገንባት በተላላፊና በሌሎች በሽታዎች የመታወክ መጠንን በከፍተኛ ሁኔታ ይቀንሰዋል። ተፈጥሯዊ ውበትና ባህላዊ ሴቶች ተጣምረውና በረቀቀ መንገድ ውበትን፣ ንጽህናንና ምርታማነትን ተከትለው በልህቀት ከተሰሩ ዘመን የሚሻገር ስራ ተሰራ ማለት ነው። ዘመን የተሻገረ ስራ ደግሞ ከትውልድ ወደ ትውልድ ዋጋው የሚጨምርና የሚሸጋገር ታሪክ ይሆናል። የግብር ይውጣና ያቋራጭ ስራዎች ለሰራቸው ትውልድ ሀፍረት፣ ለመጪው ዘመን ሸክም መሆናቸው አይቀርም። ያለፉ አባቶቻችንና እናቶቻችን በተለያዩ አቅጣጫዎች ያቆዩልን ዘመን የተሻገሩ የጀግንነት፣ የጥበብ፣ የእምነትና የውበት ቅርሶቻችን ብዙ ናቸው። ፈጣሪም በቸርነቱ የለገሰ ልዩ ተፈጥሯዊ ውበትና ሀብት ቁጥር ስፍር የለውም። በቅርብ ጊዜ የተበላሹና ያረጁ ውበትና አላማቸውን ያጡ ቅርሶቻችንን በማደስና አዳዲስ መስህቦችን በመፍጠር ይህ ትውልድ ዘመን ተሻጋሪ ታሪክ ሰሪነቱን ለማሳየት ከዚህ የተሻለ ድል ሊመጣለት አይችልም። የመደመር ትውልድ አብይ አህመድ